ምንሽ ናት? እ? እናትሽ ናት? የት ነው ያለችው? እ? ኢትዮጵያ ናት። ኢትዮጵያ የት? ዳምቦያ። ዳምቦያ። አባትሽስ? እሱም እዛ ነው። ፈጠነ ፈጠ አባቴ ነው። አባትሽ ነው? ፈጠነ ፈጠነ። አዎ። እኔ ይሄ ነው የምሰማው። ለፈጠነ ቤት ሰላም አደርጋለሁ አለ። አሜን። ያው በጌታ ፊት አሜን። እኔ አንቺ ባይኔ አሁን ነው ማየሽ። አንተውቅ ማለት አንተውቅ። ለቤታችን መልካም ሆኗል። አሜን። ሁለተኛ በግብር ታገለግያለሽ። አሜን። ሶስተኛ የሀገር መሪ ካንቺ ይወለዳል። አሜን። አንቺ ከዚህ ተነስተሽ አሜሪካ ካናዳ ትሄጃለሽ። አሜን። ሲሆን የምን ስም አያለ። እግዚአብሔር ክብር ሞቅ ያለ ጨብጨባ። ሲሆን እንዴት ነሽ? እግዚአብሔር ይመስገን። ናይስ ትለብሽ። አንቺም ዚያገር ነሽ? ዚያገር ነሽ? ወደ ኢትዮጵያ ሜዲሶ ሚታቀሶ አለ? አ ያክስቲ ልጅ አለ? ሜዳ አለ? አ በርግጥ አዋጁ መጥፎ ጉዳይ እንዲሆን ነው ሰይጣን ያዘጋጀው። አሁን ሰሞኑን ደውልሽ ለእናትሽ? እህ? ለእናትሽ? ከሰሞኑ አውጥተሽ በከሷ ጋር? አዎ፣ ጧት አውርቻለሁ ከሷ ዛሬ። አዎ። ከሷ ዝም እናላችሁ እንዴ? ከሷ ጋር? አዎ። ዝም እናላችሁ? አዎ። እና ዝም ጓደኞች ናችሁ? ጓደኞች አንድ ነገር። እኔ ካላችሁ ያለው ለወጣችሁ መልካም ሆኖ አሜን። ሰላም አልያለሁ። አሜን። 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 የመጀመሪያ ባልሽ ነው ያለው? እዚህ አለ? በላይ ማን ስሙ? በላይ። ሞቅ ያለ ጭብጨባ ለእግዚአብሔር። የመጀመሪያ ቀን ነው። ገና ማየት ነው? አህ ማየት ነው? እዚህ ቁጭ ወይ ይወዳለሁ። እናትሽ ዛሬ ባይጸልይ ማለት ነው? ተኝታ ጧት ስትነሳ ማለት ነው ሞታ ነው የምትገኙት። ትልቁ ነገር የመጀመሪያ እሷ ላንቺ ብታወራን ባታወራን ትልቁ ምንድነው? ማታ ማታ አንድ እንደ መንፈስ ሁለተኛ ልቦ ሁለ ያፍናታል። በጣም ያማታል። የልብ ኬዝ ነው? አዎ በጣም ያማታል ነው አይደለም? አዎ ያማታል። አንተ ታቅም እንደሚያማታል አቃለ ልብ ነው የሷናት ልብ ያማታል። አዎ የመጀመሪያ ማታ ማታ በጣም ያፍናታል። በጣም የምትጨነቀው ሰላም አታገኛ። ልክ ነኝ? አዎ እኔ ግን ተኝታ ማን ነው ጧት ሳትነሳ በዛው ቀርታ ነው ማየው። እን ከን ያጂ ከዛሬ ጀምሮ ፈውስ ይሆናል። አሜን። ለአባሲ መልካም ይሆናል። አሜን። ለቤታችሁ ሰላም ይሆናል። አሜን። በለ እንደ ነው ጌታ ካንተ ጋር ነው። ከሳራ ቆሞን ስልክ ያንተ ነው? የሷ ነው። ሆኗል አንቺ። እኔ የብዙዎቻችሁ ጥያቄ አልቆ ወደ ጃጅ ስገባ ነው ማየው። ከዚህ ሀገር 10 አመት 5 አመት ስንት 10 አመት ዘቆያ
ሰላም አድርጋለሁ ቆይ አራት ጀመርክ አስተናልከኝ አስር ያኑ አስራሁት ያኑ ጌታ መልካም ነው እስቲ ጃችሁ ከፋርኩ ሲ እናንተ ሰዎች ዛሬ ማይታችሁ ነው እና ተወዱኛላችሁ ስለዚህ ልብ ይጸልያለሁ አንደ ወንበር ላይ ቆም እስቲ በነገር ሁሉ በየቀን በየጊዜው ከዚህ በኋላ እኔ ራሴ አሳድጋለሁ ትልቅ ቦታ አደርሳለሁ አሜን አትያዝም አትሞትም ተራ ቦታ ትቀመጣ አሜን የካሳ ጊዜ መጥቷል አሜን መልካም የሆነ ልብ ነው ማየው በክብር ያኖራል አሜን yes ቁም ዘጋ ና ስቶሎ ብለ እንደለለ የባለቤቴናት እኔ ስላንተ ማውደልኝ ገሪ እናተ መርክስቲ ቆይ በላይ ሄድክ እንዴ አው ሁኑ በየተዳለ እየሱስ ጌታ ነው ና ቁጭ በላክ የማዘሪን ፎቶ ፈልጌ ነበር ያጣሁት አ በስልኬ ነበር አይ ዶንት ኖ ዌት ኢን ዴ ዌት ኢን ዴ ዴ እኔ እሷን አላቃትም አ እኔ የእሷ ፎቶ ፈልጌ አገኛለሁ እኔ እሷን አላቃትም እዚህ ብዙ ፎቶ አለ አይደል አለ አንተ ፈልጌ አታል ጎዲ ፓማን ኦፍ ጎድ አይ ቶሱ ተቸግረ በዋይፋይ ሁሉ ኮኔክት አድርጌ እንብ አለ እዛ ጋር ዋይፋይ ሁሉ እንትን አድርጌ በጣም ተቸገርኩ እንብ አለ አይደል ለጀስ ሲመነው እንትን ላይ የምትጠቀመው ፌስቡክ ላይ የምትጠቀመው ሲመነው እሷ እዚህ አለች ባለቤት ምን አልከኝ ባለቤት እዚህ አለች አለች አዎ ይታለች እሷ ይጋለች ናይስ ባለቤት ቺሚኔናት ሰነች ባለቤትና ናይስ ሃይ ቶሶ እዚ ያገር ፎቶ ነው ያለው እሷ ባካል ብትገኝም ባትገኝ አንተውቅ ማለት አንተውቅ ካንቺ ጋር ጌታ መልካም ነው እኔ እንኳን ከዚህ ውስጥ የማውጣ ፎቶ እኮ ማለት ነው እሷን ሳሳይ በጣም ጠባቸው አአ እና የሆነ በጣም እንትን ብሎ ነበር ያብጣል ይላሉ በጣም አሁን በቃ እግሬ ራሱ አልቻለም መንገሳቀስ አልችልም ስለ የሷ እናት ና አአ በጣም ነበር እንዴ የት ናት ያለችው አንጋጭ ምን መልካም ሆኗል አሜን ሰላም አድርጋለሁ ሰላምን ታቃታለ ሰላምን ትባለው ሰላም አ ምን ይናት ሀ ዋርሳይ ናት የዛ ሰለቹ እዛው ሰላም ናስቲ እንደነሽ ቶሎ በስቲ ጠብቂሲ እቺ ምንሽ ናት ሀ እናትሽ ናት አሁን ሰው የት ናት ኢትዮጵያ በሷ ላይ ጸልመን በጣም ቤታችሁ ላይ ያሰራ ሰው ነው ማለት ዛሬ ማታ አፍሻለሁ አሜን አሁን ያማታል ሷን አዎ ያማታል አዎ ዛሬ ቃልቻለሁ አሜን ሁሉ ያማለ ይሁን አሜን ታልቋ ተቀየረ አሜን አንድ ክፋት አያገኛትም አሜን መቼ ነው የመጣሽ ከዛ እኔ መጣሁት 9 ማታ
ስለኛ ማለት ነው ኃይሌን ታቀያለሽ ኃይሌ አባቴ ነው አባትሽ ነው ኃይሌ የት ነው ያለው አባትሽ አሁን ሄዷል እዚህ ነበር እዚህ ቤት እዚህ ነበር ኖ አገር ቤት ሄዷል ሄዷል ዝምድና አላችሁ አንቺ አሁን እየዘመርሽ ነው አዎ እየዘመርሽ ነው አሜሪካ ምን አለሽ አሜሪካ ላይ ምን አለሽ አሜሪካ አክስቶች ያለው እኔ አንቺን አሜሪካ ውስጥ ነው ማይሽ አሜን በኤምባሲ ጉዳይ ሲያልቅ ነው ማየው አሜን አው ቃል ነበረኝ እና ቀርቶ ነው ቆየው ቆየ ስመኝ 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 ኢቴናት ታናሽ ላንቺን ለሷ ጉዳይ አልቆ ስትይ ነው ማየው አሜን ወከ ለጨብጨባ ለእግዚአብሔር ሱ ተደዋውላን እኔ አሜሪካኑ ማይድ ምፈልጋው ይያለሽ ነበር እሷላሶ ምገልም ነው እኔ ወቀስ በማውራው ወደ ይሆ በጌታ ፍቲ እሷላቃትም ኃይሌ አላቅም እናቷ አላቅም ማን ማን ነው አላቅም ግን ጉዳይ ሁሉ አልቆ ነው ማየው አሜን ሄዱ አሜን በክብር መውጣት ይሆናል አሜን ቆይ ልጅ ፈወሳለ አሜን በክብር መውጣት ይሆናል አሜን ያንቺ ምን ቀረሽ? አሃ ያው እንዲሜ እንድጸልይ ፈልጌ ነው ይሄን አለሱ እዚ በቃ ያንቺ ካለቀ ይውላችሁ አልኳል እኮ አሜን ያማረ ይሁን አሜን ባልሽ የት ነው ያለው? እዚህ ፕሮቲያግሌን እኔ ሲኬት ቆሞ ነው ማየው ደስተኛ አይደለም በነገር ሁሉ ቸርች እሱ አይመጣም እንዴ? ይመጣል አልተመቸውም ነገ ይመጣል? ይመጣል አሁን ቤት ነው ያለው? አዎ አንቺ እዚህ ሆነሽ እሱ ቤት ነው ያለው? ማለት ከስራ መልስ እኔ ስራ ነበረ እኔ መጣሁት ከዛው ጋር አንቺ መተሻል? እርግብ እርኪፕ ወቅደመ ቀርጉና ቀርጡስ ለእግዚአብሔር እሱን ታመጭ ያለሽ ይቀባል ህይወቱ ያለ እዚህ ነው ያለው ወንድምሽ ምንም አይሆንም አጸናውልሽ እስኪ ቀኝ ከፈርግና 2022 ቆይ እናንተ አንደ ስሙኛ በደም ስሙ እስቲ ደስ ይበላችሁ አሜን ደስ ይበላችሁ አሜን እስቲ 2022 በርሲ 2022 ዶክተር ايه كان زي برو اند ما ممكن اعمل لكم اسي عندي 2022 بلوا اسي 2022 زاري قدك قال لك عمتو كله يانت يونا امين كزي كان انت غوص اندان سوت بزي بعدسو عمت نبي نا متونوت امين زماني نا متونو امين كتمون تغيرالله امين سران تغيرالله امين نورون تغيرالله امين لاباتي لايناتي بيت تسرالله امين እነሱ ገና ባንተ ያርፋሉ አሜን ይሄው አጸነሁላችሁ አሜን ሰርታችሁ ደክማችሁ የናንተ ገንዘብ ይበላ አውሬ ድጋሚ አይበላ አሜን አመን አትሉማ አሜን